The shots pulled. The shots pulled. Beshrat FM 101.7. Kansur Abdülkani gel ve Mert. Shots pulled. ቅዱስ ጊዮርጊስ ከኢትዮጵያ ቡና 12 ሰዓት ላይ ይጫወታሉ። የሁለቱን ጨዋታ ዛሬ በስፋት ምን መለከት ነው የሚሆነው? በተለይ ከዚህ ቀደም 2013 ላይ ያላቸው የበለጠ ቡድናቸውን ወይም ክለቡን የበለጠ ሊያሳድገው የሚችሉ ነገሮች ላይ ዛሬስ አሻሽለው መተው ምን ያህል ለውጥ አመተው ፉክክሩን የበለጠ ያሳምሩታል የሚለውን አይና ተኩራለን። በተለይ የቆሙ አኳስ አጠቃቀም ላይ ቀደም ብለን እንዳነሳሁም በኢትዮጵያ በኩል ብዙ ጊዜ በአጭር ኳስ ያድርጉና ብዙ የማዕዘን ምቶች ሲበላሽባቸው እንመለከታለን። ይሄ የአጭር ኳስ በተለይ ማዕዘንን አሻግሮ ወይንም ደግሞ አሻምቶ ከመጠቀም ይልቅ በአጭር ኳስ እንደገና ኳስ ወደ ኋላ ይመለስና የሚበላሽበትን በተለይ በአፍሪካ ኮንፌዴሬሽን ላይ ተግባራዊ ሲያደርጉት ተመልክተናል። በተቃራኒው ግን ከቡና ጋር ተጫውተው ለማዘን መታጠቃቀም ላይ ውጤታማ ሲያደርጉ ተመልክተናል። ቅዱስ ጊዮርጊስ በኩል ደግሞ ቆመ አጠቃቀም ቀደም ሲልም በተለያዩ አሰልጣኞችም የቆመ ኳስ ላይ በማዘመት በተለይ ረጃጅም ስለሆኑ ተከላካዮችም ይሄንን ወደ ጎልነት ሲቀይሩ ተመልክተናል። ግን በዘንድሮ በኢትዮጵያ ፕሪሚየር ሊግ ላይ ቀደም ሲል አንስቼውም ነበር በማዘን አጠቃቀም ላይ በተለይ ሁለተኛው ቋሚ ላይ ፋር ፖስትም ነው ላይ ኳሶችን በማሻገር በኩል የአዲስ አበባ ከተማ የአቡበከር የእስማኤል አቡበከር አዲስ አበባ ከተማ በዚህ በኩል ጥንካሬውን ተመልክቻለሁና በተደጋጋሚ ኳሶች አማዘመት ሲያገኙ በተደጋጋሚ ሁለተኛው ቋሚ ላይ ነው የሚሄደው። ይሄ ደግሞ ካልሰራበት አይመጣምና በደንብ ትኩረት ሰጥተው እንደሰሩበት ነው የማዘመት ላይ የምታስተውለውና ሌሎች ክለቦቻችን ላይስ እንደዚህ አይነት የመቆሙ ኳስ አጠቃቀም ላይ ምን እየሰራን ነው? አሁን የጠቀስከውን ነገር ወደ ጎን ልቶ በደንብ መመርመር ያስፈልጋል። እየተሰራበት ነው እየሰራ ነው አይደለም ቢሉ እንግዲህ ካየኸውና እንዲህ አይነት ፓተርን ከተመለከትክ የስ አንድ ነገር አለ ማለት ነው። እሱን ስላላስተዋልኩት እሱ ላይ አስተያየት አልስጥ ባንተው ሐሳብ እንርጋ። የማዕዘን ምት ለጎል ይቀርባል ለተጋጣሚ ጎል ለምንድነው ማትጠቀምበት? ለምንድነው ለመጠቀም የማትሞክረው? ከኋላ በቢልድ አፕ ከኋላ ተነስቼ ዛ ጎል ጋር ድርሼ ጎል ላስቆጥር ይያልክ ያሰብክ መንገዱ ሩቅ እየሆነ ያሰብክ በመንገዱ ላይ ደግሞ ዛ ጋር ለመድረስ የሚያስችለውን ስልት ይሄ ያዋጣል ያዋጣል ይያልክ የሞከርክና የከሸፈብህም የሰመረልህም ትለፋለህ አይደል? የጨዋታ የመጨረሻ ግቡ ጎል ከሆነ ጎል አካባቢ የቀረበን እድል በአግባቡ ለመጠቀም መስራት ያስፈልጋል። አጥቂ ቡድን አንተ ኮንክ የማዕዘን ምት ካገኘ ወተጋጣሚ ግብ ክልል ላይ ያቀርባል። ስለዚህ መስራት ያስፈልግ ትኩረት ይፈልጋል። በተጨማሪ የእግር ኳሱ አንዱ አካል ስለሆነ የማዕዘን ምት ዝም ብሎ የሚተው ነገር አይደለም። ዛሬ ዓለም የቆመ ኳስ መከላከልና ማጥቃት ላይ የሚሰራ አሰልጣኝ ኤክስክሉሲቭ ለሱ ብቻ ብሎ እየቀጠረ ነው። እዛ ለመድረስ ገና ባለሙያም እጥረትም አለብን። ያስተሳሰብ ብቻ ሳይሆን ጥሩ ይሄን ሐሳብ የክለብ ባለቤት የክለብ አስተዳዳሪ ቢመጣና ላግኝ ብል ስኬት ያገኛል። ግን አሰልጣኞች ሁልጊዜ አሰልጣኝ ኢትዮጵያ እግር ኳስ ፌዴሬሽን አሰልጣኞችን ኮርስ ሲሰጥ አሰልጣኞችን ላይሰንስ ሲሰጥ አሰልጣኝ በሚለው ብቻ ነው። ብዙ ጊዜ ግን ከቡድን በስተጀርባ ያሉ አሰልጣኞች አይነታቸው ይለያያል። ባክሩም ስታፍ ብዙ አይነት ያለው የቀድሞ ተጫዋች ለምንድነው አሰልጣኝ ብቻ ለመሆን የሚሰራው? ለምን ሌላ ነገር ለመሆን ለምን አይሰራም? የበረኛ አሰልጣኝ ወይም ደግሞ ዋና አሰልጣኝ ምክትል አሰልጣኝ ረዳት መሆን ብቻ ሳይሆን ሌሎችም የመከላከል አሰልጣኝ ለመሆን ለምን አይሰራም? እዛ ላይ ስፔሻላይዝ ለማድረግ
የማጥቃት አሰልጣኝ ለሞን ለምን አይሰራም? እዛ ላይ ስፔሻላይዝ ለማድረግ እንደዚህ አይነት አሰልጣኞችን ባለሙያዎችን ሊያወጣ የሚችል ፍርአት እንዲኖር ደግሞ ማድረግ የኢትዮጵያ እግር ኳስ ፌዴሬሽን የሀገሪቱ እግር ኳስ የበላይ አስተዳዳሪ ኃላፊነት ነው። ቀደም አሰልጣኞች ለምንድን ነው ጥቂቶቹ ብቻ ከክለብ ክለብ እየተዘዋወሩ በየአመቱ መልክ እየቀያየሩ ቀለም እየቀያየሩ ማሊያ እየቀያየሩ ይሰራሉ የተባለ ለምንድን ነው? ይሄ የላይሰንሲንግ ሲስተማችን እኮ የማይረባ መሆን እኮ ላይሰንስ ተብሎ ወረቀት ሳይዙ ብቃት ያላቸው ብዙ አሰልጣኞች አሉ። የሲ ላይሰንስ ይዘው ለዋናው ቡድን የሚመጥኑ፣ የዋናው ቡድን የኤ ላይሰንስ ይዘው ደግሞ ለሲ ቡድን የማይመጥኑ አሰልጣኞች አሉ። በአስተሳሰብ፣ በሜቶዶሎጂ፣ በስልጠና፣ በመሳሰሉት በእግር ኳስ መረዳት ይሄ ነገር ፍርአት መያዝ አለበት በጣም እና አሰልጣኞች ሲፈጠሩ ራሱ ባለሙያውን ስታበቃው አንድ አይነት ባለሙያ ለማብቃት ብቻ መስራት የለብም። ክለቦችም የቀድሞ ግብ ጠባቂ ስለሆነ ብቻ የግብ ጠባቂ አሰልጣኝ ይሆናል ሚለውን ይሄ ያረጀውን ያፈጀውን አሰራር አስተሳሰብ ማደስ አለባቸው። እንደዚህ አይነት ባለሙያዎችን ለመፍጠር መስራት ያስፈልጋል። አሰልጣኞችም የሁለገብ የሆነ ስኮፓቸው ሰፊ የሆኑ አሰልጣኞች፣ ዘመናዊ እግር ኳስን የተረዱ አሰልጣኞችን ለመፍጠር ክለቦች መስራት አለባቸው። እንደ ቅዱስ ጊዮርጊስና ኢትዮጵያ ቡና ያሉ ክለቦች ደግሞ ግንባር ቀደም ለውጥ አምጪ ሆኖ መገኘት ይኖርባቸዋል። ምክንያቱም እድሜ ጠገቦች ናቸው። ቅዱስ ጊዮርጊስ ታላቅ ነው። አዎ፣ ከ80 አመት በላይ እድሜ ያለው ኢትዮጵያ ቡናም ከ40 አመት በላይ እድሜ ያለው ተምሳሌት መሆን ይኖርባቸዋል። ተጽዕኖአቸው በኢትዮጵያ እግር ኳስ ውስጥ ቀላል አይደለም። ስለዚህ እንደ ማዕዘን ምት ያሉ እንደ ቆሙ ኳሶች አሉ፣ ሌሎችም ዋይድ ቅጣት ምቶችም ሊሆኑ ይችላሉ። ከፍጹም ቅጣት ምት ሳጥን ውጪ ያሉ የሚመጡ የሚገኙ ቅጣት ምቶችም ሊሆኑ ይችላሉ። ደብድበህ መስራት አለብህ። ስልቶችን መፍጠር አለብህ። አዳዲስ ስልቶች በአንድ ወቅት ቴሪ ቬነብልስ እኔ 6-7 መንገድ አለኝ የማዕዘን ምት ይሉ ነበር። ተጫዋቾቻቸውም ይላሉ አንደኛው ካልሆነ ሌላኛውን እንጠቀማለን፣ ሌላኛው ካልሆነ ሌላኛው። ግን መሰረታዊ በሆነው እንኳን ካየኸው ዘላለም በማዕዘን ምት መከላከልና በማዕዘን ምት ማጥቃት በሁለቱ ሁኔታዎች ላይ ክለቦቻችን እንዴት ኋላ እንደቀሩ ጨዋታዎችን በተለይ እነዚህን ሞመንቶችን ነጥለህ በማየት መረዳት ትችላለህ። ስለዚህ ማዕዘን ምት ካልን ማዕዘን ምት ላይ ብዙ ልምምድ ያስፈልጋል፣ ታክቲክ ያስፈልጋል። ማዘን ታይን ያለኝ እኮ እኔ ሾርት ኮርነር ነው የምጠቀመው ይያልክ መታወራ ቆረ ያድል ታክቲክ። ቀደም እንዳልከው ሁለተኛው ቋሚ ላይ ፋር ፖስቱ ላይ ለማድረስ አይችልም ወይ ጎሉ ጋር ለማድረስ አይችልም እና አይ ባክናል ብሎ የሚያስብ አሰልጣኝ አጭር ኮርነር ይጠቀማል። እዛው ተቀባብሎ ግን ተቀባብለው ለመውጣት ጥረት የሚያደርጉ ቡድኖችም ውጤታማ ሲሆኑ አላየሁም። በ2013 ላይ ዳታዎችን ማቅረብ ይችላል። ከዛ በፊት አንድ ጥያቄ ልጠይቃችሁ እስቲ እንደው እንድታሰላስሉት በእንደዚህ አይነት የማዘን መታጠቃቀም ደካማነት ኮንቨርሽን ሬቱ ከ2% እንደዚህ በአማካይ የሆነበት 8 ክለቦች በ2013 ቤትኪንግ ኢትዮጵያ ፕሪሚየር ሊግ ከማዘን ምት ቀጥተኛ የጎል ድል አልፈጠሩ ማን ጎል አላስቆጠሩም ይቅርታ 8 ክለቦች ስማቸውን ልጥራ፦ ጅማ አባ ጅፋር፣ ሰበታ ከነማ፣ ድሬዳዋ ከተማ፣ ወልቂጤ ከተማ፣ ኢትዮጵያ ቡና፣ ሀዲያ ሆሳና፣ አዳማ ከነማና ባህር ዳር ከነማ። እነዚህ ብዙ የማዘን ምቶች ያገኙ አሉ። ከዚህ ውስጥ በኦርቴክ ስፖርት ዳታ በ24ቱ እያንዳንዱ 24 ጨዋታ በሙሉ የውድድር ዘመን አንድም ጎል እንዳላስቆጠሩ ነው የሚያሳየው። በቀጥተኛ ማዘን ምት ኮንቨርሽን ሬታቸው ወይም የማዕዘን ምትን ወደ ጎል የመቀየር እድላቸው 0%። ከነዚህ ውስጥ ባህር ዳር ከተማ ለምሳሌ በጨዋታ በአማካይ 4.59 ማዕዘን ምት ያገኛል። ቀላል አይደለም። 5 የማዕዘን ምት ያገኛል በአማካይ። ጅማ አባ ጅፋር እንኳን ዝቅተኛው ነው 1.77 ብቻ። ይሄንን እንግዲህ በአማካይ በአንድ ጨዋታ ካልኳችሁ አባዙት በ24 ስንት ይሆናል? በአመቱ ሙሉ ያ ሁሉ የማዕዘን ምት አገልግሎት ሳይሰጥ የባከነ ነው ማለት ነው። በ8 ከ13 ተጋጣሚ ቡድኖቻችን 8ቱ እንዲቆኑ የማዕዘን ምት አርቱ አልገባንም ማለት ነው። ጥቅም የለውም ብለው ነው አሰልጣኞች የሚያስቡት ማለት ነው። አፈጻጸሙ እጅግ ዝቅተኛ ነው። አረዳዱ ራሱ ዝቅተኛ ነው። ዝግጅት አይደረግበትም። ተጫዋቾችም አለፍ አለፍ ብለው ወይ ከተጫዋቾች ከአሰልጣኞች ጋር ቅርበት ያላቸው አንዳንዶቹም ብትጠይቃቸው ጨዋታዎች ልምምዶችን
የሚከታተሉ ብዙዎቹ የላቸው። እንግዲህ ያ ይሄ በዚህ ዝግጅት ላይ የተለየ ትኩረት አረጋለሁ ያለ አሰልጣኝ ካለ ድምጹን ያሰማንና እንማርበት እስቲ። እንየው ለምን እንደው ጥታማ ያለው 8 ክለቦች ተመልከቱ። 8 13ኛው ከዛ በሁለተኛነት ዝቅ ብሎ የሚከተሉት ፋሲል፣ ሲዳማ ቡናና ሐዋሳ ናቸው። ሐዋሳ በጨዋታ 4.83 የማዘን ምት በማግኘት ይመራል። የተጠቀመው ግን አንድ ጎል ነው ያገባው። በጨዋታ ነው ማለት በ24ቱ አባዛው። ለዚህ ውድ አድማጮች ማስረጃዬ በቴሌግራም ቻናል ላይ ፖስት አድርጌ ተደርጓል። አሁን ማየት ትችላላችሁ ግራፉን እዩት። የመጀመሪያውን ግራፍ ብታዩት corners versus assist by corner የሚለው አሁን ማወራው ጉዳይ ነው። ቅዱስ ጊዮርጊስ ያለበትን ቦታ እዩት። እላይ ነው ያለው። ቅዱስ ጊዮርጊስ የተሻለ በንጽጽር ነው እና የተሻለ አፈጻጸም አለው። ኢትዮጵያ ቡና የማዘን ቀጥተኛ የማዘን ምቶችን ከማይጠቀሙ በማዘን ምቶችም ጎሎችን መፍጠር ካልቻሉ ተቀባብለህ ሄደህ ያለውን አይደለም ማለት የማዘን ምት በአንድ ምት ማድረስ የምትችልበትን በዚህ በኩል ውጤታማ አይደለምና የመጀመሪያው ግራፍ ያሳየናል። ግራፉ ላይ እንደምትመለከቱት ወደ ቴሌግራም ቻናላችን ሂዱ። በዚህ ኢንተረስትድ ሆናችሁ አድማጮች አት መንሱር አብዱልቀኒ ኦፊሻል ጆይን ካላላችሁ ወይም የብስራት ስፖርት የቴሌግራም ቤተሰብ ካልሆናችሁ እዛ ላይ ታገኙታላችሁ። ምስሉ ላይ እንደምታዩት መሐከል ላይ ደመቅ ያለ አንድ የቁመት መስመር አለ። ከመስመሩ በስተቀኝ በኩል ያሉት 7 ክለቦች በኢትዮጵያ ፕሪሚየር ሊግ ላይ የበዛውን የማዘን ምት የመቱ ናቸው። ከሁሉም የላቀ የበዛ የማዘን ምት ባለፈው አመት እድል ያገኘው ሐዋሳ ከነማ እንደሆነ በሎጎ ታቁታላችሁ። ከሁሉም ተነጥሎ በስተቀኝ በኩል ወደ ቀኝ በተጠጋ ቁጥር ብዙ የማዘን ምት አግኝታል ማለት። ጅማ አባጅፋር ደግሞ ያነሰ የማዘን ምት ያገኘ ነው። ከላይ የምትመለከቱት ኮንቨርሽን ሬት ነው ማለት ምን ያህሉን ጎል አስቆጥሯል በሚለው የቅዱስ ጊዮርጊስ ከፍ ብሎ የሚታይበት ማለት ነው። እንግዲህ አሁን ወደ ጥያቄ ልምጣ። ጥያቄ እናንተ ራሳችሁ እንድታስቡ ዘላለም አንተንም ይመለከታል። የማዘን ምት በእግር ኳስ ላይ ታሪኩ የተጀመረው በ1863 እግር ኳስ መልክ በያዘበት ሰዓት ነው። ያኔ የማዘን ምት እንደ ቅጣት ምት ነበር የሚቆጠር፣ እንደ ቅጣት ምት እዛ ጋር ቁመት መተዋል። ይሄ አይሆንም ተብሎ በ1872 ያሁኑ መልክ እንዲይዝ ተደረገ። በ1923-24 የማዘን ምትን ቀጥታ መምታት ግዴታ ነው የሚል ህግ ወጣ። ምክንያቱ ምንድነው? ከዛ በፊት ማዘን ምትመቹ ኳሱን ድሪብል ያደረገ ጎል ጋር መጥቶ መሞከር ይችል ነበር። እንዲያውም አንድ ኤቨርተን ተጫዋች ሳም ቼዲጊዝ የተባለ ከዛ ተነስተው ድሪብል ያደረገ ጎል ስላስቆጠረ ብዙ ዝግብ ተነስተው በሱ ምክንያት ነው የማዘን ምት መቺ ተጫዋች ሁለት ጊዜ መጫወት የለበትም ኳስን ያለው የሚል ህግ ይወጣ። ቀጥታ ነው መመታት ያለበት፣ ሁለቴ መንካት የለበትም። ወይም ደግሞ አቀብለ መቀበል ትችላለህ፣ አለበለዚያ አንድ በአንድ ምት ነው ምቱን መጀመሪያ ያለበት የሚል ደንብ ወጣ። ጥያቄ ታዲያ 1965 ላይ የማዘን ምት እንደ መለያ ምት እንደ መለያ ፍጹም ቅጣት ምት በአቻ ውጤት ላጠናቀቁ ተጋጣሚዎች አሸናፊ መለያ ተደርጎ ተወስቷል። 5-5 መለያ ምት እንደሚባለው 5-5 ወይም 7-7 ወይም እንደ ጊዜው ብቻ እንደመረጥከው የማዘን ምትን ለመለያ ለአሸናፊዎችን ለመለያ ተብሎ ተጠቅሞ መቼ ነው ይሄ ሆኖ? በ1965 በመላው አፍሪካ ጨዋታዎች ላይ ማሊና ኮንጎ ሲጫወቱ ማሊ 7-2 በመለያ የማዘን ምት ያሸነፈችበት ጨዋታ ነው። 0-0 አጠናቀቁና መለያ ምት በቃ ይመታል። ከዛ እንዴት ነው የምትጠቀመው? ጎሉን ካስቆጠርክ ይያዝልሃል። ይሄ እንግዲህ እንደ ፍጹም ቅጣት ምት ባጭሩ አያልቅም፣ ሊደጋገም ነው። ግን የኔ ጥያቄ ምንድነው? አሚሻማ የለም ማለት ነው? ቀጥታ ነው የሚያገቡት ግብ ጠባቂ እንዳለ? ኖ አይደለም፣ ይሻማል። ግን አንዴ ይመታል፣ ማዘን ምቱ እስኪወጣ ድረስ ነው የምትጠቀምበት። ከወጣ ግብ ጠባቂ ከያዘ ፉርሽ ነው በቃ 0 ተብሎ ይያዝልሃል። አገባህ አትባልም። የማዘን ምት ግን ቁጭ አድርገህ ነው የምትመታው። ማን ነው የፍጹም ቅጣት ቁጭ አድርገህ ነው የምትመታው? ያኔ መለያ የማዘን ምት አገልግሎት ላይ ውሎ ነበር በመላው አፍሪካ ጨዋታዎች በ1965። እስካሁንም ይሄ ህግ ቢሰራ፣ ይሄ ህግ ፊፋ አጥድቆት ለሁሉም ጨዋታዎች እስካሁን ቢሰራ ነው ለኢትዮጵያ ፕሪሚየር ሊግ ላይ
አቻው ቱቡኖች እንዲለዩ በማዘን መት ይለዩ ቢባል ስን ሰዓት ጨዋታ እናየው ጨዋታው ሳይጠናቀቅ ስን ሰዓት ይቆይ ያረ አይቀኑ ብሎ ብቻካማነት ማለት ነው። በአመት 5 ጎል ያስቆጠረው ከማዘን መት 5 ጎል ያስቆጠረው ቡድን የሊጉ ምርጡ ማዘን መት ተጠቃሚ ነው በሚንልበት በይደሩ ነው የሚቆየው እንጂ ዛሬ አያልቅም ነገ እንቀጥለዋል ተብሎ በነገራችን ላይ ዳርማዶስ በ1978 ያለው ዋንጫ ብራዚል ከስዊድን ሲጫወቱ ብራዚል አንድ የማዘን መታገኛለ ጨዋታው ሊጠናቀቅ ሲል ባለቀ ሰዓት እና ብራዚል ተመታና ዚኮ ያገባዋል። አርቢትሩ ግን ማዘን መቱ ልክ እንደተመታ ነው ፊሽካ ይነፉት። ናዚኮ አስቆጠረ ጎሉ አይጸድቅም ጨዋታው ካለቀ በኋላ የተቆጠረ ነው በሚል ከባዱ ዝግብ ተነስቶ ነበር። አሁን ብዙ አርቢትሮች የማዘን መት ባለቀ ሰዓት ሲያገኝ ሲገኝ ያስመታሉ መጨረሻውን አይተው ነው ከዛ ፊሽካ ነው። ስለማዘን መት ይሄን ያህል ካልኳችሁ ለምንድን ነው በሀገራችን የማዘን መት አጠቃቀም የቆመ ኳስን ባጠቃላይ አጠቃቀም ደካማ የሆነው የሚለውን ነገር መመርመር ያስፈልጋል። ኢትዮጵያ ቡና ክሮሶችን መጠቀም አይፈልግም ብዙ ረጅም ኳስ ግን ይጠቀማል እንዳስፈላጊነቱ። ለምሳሌ በኢትዮጵያ ፕሪሚየር ሊግ ላይ ብዙ ኳስ በመቀባበል በፖሴሽን የኢትዮጵያ ቡና ድርሻ የላቀ በርቀት አንደኛ ነው 491 ፓሶች ያስመዘግባል በጨዋታ በ2013 በአማካይ የተመዘገበው ቅዱስ ጊዮርጊስ በዚህ ረገድ አምስተኛ ደረጃ ላይ ነው የሚገኘው። በጨዋታ በአማካይ የሚያስመዘግበው የኳስ ቅብብል ብዛት ወደ 321 አካባቢ ነው 321.4 ስለሆነ አካባቢ ካልኳችሁ ይሄ ነጥብ ስላለው በቅብብል በቢልድ አፕ መውጣት ይፈልጋል። ኢትዮጵያ ቡና መስርቶ የጎል ዕድሎችን መፍጠር ይፈልጋል ኳሱን ተቆጣጥሮ መጫወት ይፈልጋል። ይሄ የተባለ ነገር ነው በቁጥር ይሆናል እንግዲህ እኔ ያረጋግጥኩላችሁ። ቅዱስ ጊዮርጊስ ከኢትዮጵያ ቡና የሚለየው በሙሉ የ2013 ፕሪሚየር ሊግ አንዱ የሚለየው ልክ እንደ ማዘን መታጠቃቀም የተሻለ ስኬቱ ብዙ ክሮሶችን የሚጠቀም ቡድን መሆኑ በሊጉ ላይ ብዙ ተሻጋሪ ኳሶችን የሚጠቀም ቡድን ማን ነው ከተባለ ኢትዮጵያ ማን ነው ቅዱስ ጊዮርጊስ ግን ረጅም ኳስ በሚለው ግን ኢትዮጵያ ቡና አንደኛ ነው። ከዚህ ከ491.3 ፓስ መካከል 71 ያሉን በጨዋታ በአማካይ በረጅም ኳስ በሚለው መመዘኛ ውስጥ የሚካተቱ ናቸው። ብዙ በተቀባበልኩ ቁጥር የረጅሙም ያጭሩም የመካከለኛውም ኳስ ቅብብል ብዛት ሊጨምር ይችላል በሚለው ካሰብን የኢትዮጵያ ቡናን የረጅም ኳስ መጠን ያሳደገው ይመስላል 71 ግን ሁላ ብዙዎቻችን እንደምናስበው ኢትዮጵያ ቡና ረጅም ኳስ ማይጠቀም ይመስለናል ግን ስህተት ነው ይጠቀማል አያበዛ ይሆናል እንጂ ይጠቀማል ከ491ዱ 71ዱ ብዙ ላይሆን ይችላል ግን ይጠቀማል። ቅዱስ ጊዮርጊስ ግን ተሻጋሪ ኳሶች ላይ ከሌሎች ቡድኖች ይልቅ ብዙ ይሞክራል። አንዱ ለብቻው ሄኖክ አዱኛ በኢትዮጵያ ፕሪሚየር ሊግ በ2013 59 ክሮሶችን በማውጣት በአንደኝነት ተቀምጧል። በዚሁ የአርኤንዲ ዳታ 59 ሄኖክ አዱኛ ከቅዱስ ጊዮርጊስ። በሁለተኛነት የሚከተለው ያሬድ ዳዊት ነው ከወላይታ ድቻ በ42 እንዲሁም ጸጋይ ብርሃኑ ከዚሁ ከወላይታ ድቻና አምሳሉ ጥላሁን ከ ፋሲል ከነማ ያንዳንዳቸው 29 29 ክሮሶችን በማውጣት ሶስተኛ ደረጃ ላይ ተቀምጠው እናገኛቸዋል። እና ቅዱስ ጊዮርጊሶች አይየውል ማዘን መቶችን እና ተሻጋሪ ኳሶችን ለመጠቀም ይሰራሉ። ስለዚህ ይሄ ሁሉ ማዘን መትና ይሄ ሁሉ ተሻጋሪ ኳስ ወይም ክሮስ የሚጠቀም ቡድን ከሆነ እና በተለይ በውጭ አሰልጣኞችም ስለሚሰለጥን የውጭ አሰልጣኞች ሁሉ የላቁ ናቸው ብዬ መናገር ባልችልም ግን ደግሞ አላቸው የራሳቸውን አዳዲስ ሐሳብ ለኢትዮጵያ ፕሪሚየር ሊግ አዲስ የሆነ ሐሳብ ይዞ ለመምጣት ይሞክራሉ። እና እነዚህ ሞመንቶች ለመጠቀም ግን ዝግጅቶች እንዳሉ ተነግሮኛል። በማዘን ምት ጊዜ መከላከል ማጥቃት ጊዜ እንዴት ነው መጠቀም ያለብን በሚለው ላይ ያስቡበታል። ለዚህ ይሆናል ማን ያውቃል የተሻለ አምስትም ጎል ይሁን የተሻለ አፈጻጸም ያላችሁ ለዚህም ይሆናል። ቀላል አይደለም አምስት ጎል አምስት ጎል እኮ እንደወረደ ካየው ዘላለም 1-0 1-0 በሰሞኑ የኢትዮጵያ ፕሪሚየር ሊግ የበዛው ስኮር 1-0 1-0 አምስት 15 ነጥብ ማለት 15 ነጥብ ማለት ቢበዛ 15 ነጥብ ያስገኝልሃል። ስለዚህ መናቀ ያስፈልግ
እያንዳንዱን ጉዳይ በዝርዝር ያያየ ሳትንቅ የሳንቲሞች መሰባሰብ አይደል የብር አንድ የብሮች መሰባሰብ ነው ሚሊዮነር የሚያደርግ እያንዳንዱን እድል ለመጠቀም የሚሰራ አሰልጣኝ ያስፈልጋል አሰልጣኞቻችን ባካችሁ ስሙ ብዙዎቻችሁ እንደማትሰሙት አስተውቃላችሁ ጨዋታውን ስንመለከት ኢትዮጵያ ቡናን ጨምሮ ኢትዮጵያ ቡና ሆዘ ባለፈው በዚሁ አዲሱ ሲዝን መጀመሪያ መጨረሻ የጨዋታው ፍጻሜ ሲቃረብ 80 ደቂቃ አካባቢ በትክክለኛ ስንተኛው ደቂቃ ላይ እንደሆነ አላስታውሰውም አንዴ ማዘን መት ሲመታ እንዴት መባከኑን አይቼ እንዴት እንደደነቀኝ እንደዚህ አይነት ማዘን መት እንዴት ይመታል ሲሉ ነበር ኮሜንታተሮች መጠቀም አለበት ዘላለ መሞከር አለበት አታባክ ነው ለምን ታባክሯል አጭር ተቀባብለህ የምትወጣ ከሆነ ፕላን ይኑር ሉዊስ ፌሉፔ ስኮላሪ የተባሉት የ2002 የዓለም ዋንጫ የብራዚል አሰልጣኝ እንዲሁም ደግሞ በዩሮ 2004 የፖርቱጋልን ያሰለጠኑት ብራዚላዊ አሰልጣኝ በአንድ የማዘን ምት አጠቃቀም ይታወቁ ነበር ማዘን ምት በሚመታባቸው ጊዜ የሳቸው ቡድን ብራዚል እና ፖርቱጋል ማለት በሁለቱ ውድድሮች ላይ የሳቸው ቡድን ላይ ማዘን ምት በሚመታበት ጊዜ ዘላለም ቅድም ያልከው ቦታ ላይ ፋር ፖስቱ ላይ ሁለተኛው ቋሚ ላይ አንድ ተጫዋች ያስቀምጣሉ ያቆማሉ ያ ተጫዋች መከላከል ብቻ አይደለም አላማው የሚሰጥ እዛ አካባቢ ኳስ የመባከን እድሉ ሰፊ ስለሆነ መልሶ ማጥቃትን የሚያስጀምር ተጫዋች ተደርጎ ይወሰዳል የማዘን ምቶች ለብዙ የመልሶ ማጥቃት ቡድኖች መነሻ ናቸው ስለዚህ ማዘን ምትን ስትከላከል ማጥቃትንም እያሰብክ ነው ማለት ነው ሁለት ፕላን አለ እዚህ ጋር ጎል እንዳይቆጠርብህ ታረጋለህ ትከላከላለህ በተጨማሪ ደግሞ ያንን መከላከል ወደ ማጥቃት የምትሰነዝርበት ሞመንት አስፈላጊ ሞመንት እንደሆነ ማመን አለበት አሰልጣኞቻችን እዚህ ላይ መስራት አለባቸው ስለዚህ የተጫዋቾች የቦታ ያያዝ አወቃቀር እዚህ ጋር ይወሰናል ማዘን ምቱ ሲመጣ ማን የቱ ጋር ነው የሚሆነው በምን አይነት መንገድስ ነው የምትከላከለው በዞናል ማርኪንግ ነው በሰው ማርኪንግ ነው ወይስ ሁለቱን በቀየጠ ሁኔታ ጥቂት የማዘን ምቶችን ሰሞኑን ስመለከት ነበር ግራ ነው ያጋቡት እንዴት ምን በየትኛው ከሶስቱ የትኛው አማራጭ እንደሚጠቀሙ በኢትዮጵያ ፕሪሚየር ሊግ ላይ መረዳት ያቀተኛ አንዳንዱ ደግሞ መገፋፋቱን ፍጹም ቅጣት ምት ለማግኘት ሲጠቀምበት ብልጠትም አይ አይደለም እኔ በኢትዮጵያ ፕሪሚየር ሊግ ላይ ባለው ብልጠት አይደለም ቀይ በኋላ ስሙን ጠቅሳለሁ አንድ ጨዋታ ኖቴል ያለ ያስኩት አንድ ጨዋታ ያቻለሁ በነዚህ ቀናት መጠቀም ሲችል የማዘን ምቱን መጠቀም ሲችል ግፊያውን ታሳቢ አድርጎ ፍጹም ቅጣት ምት ፍለጋ ወደቀ አርቢትሩ ማልሰጡትም መጠቀም አለበት መስራት አለበት እንዳልተሰራበት ማሳያ ብዙ ማስረጃዎች ስላሉ እዚህ ላይ አሰልጣኞቻችን ቆም ብላችሁ ማሰብ አለባችሁ የመልሶ ማጥቃት መነሻ እንደሆነ ማትርሱ መከላከል ብቻ ነው ሲመታባችሁ ብዙ ቡድኖች አይታችኋል ከመልሶ በካውንተር አታክ ውጤታማ የሆኑ ማንቸስተር ዩናይትድ ነው የመሰሉ ቡድኖች ከማዕዘን ምት ተጋጣሚ መጥቶ የሚያገኛቸው ኳሶች በማስቆጠር ሲጠቀሙ እናያለን ግብ ጠባቂው ራሱ ኳሱን ይዞ ወዲያውኑ ሲያስጀምሩ አታይም ወደ ማጥቃቱ እንደና ኤድሰን ሞራይስ ታዲያ ይሄ እንግዲህ ምን ያስፈልጋል ስትራክቸር ይፈልጋል የተጫዋቾች አቋቋም ግርብላ አንድ ቦታ ስለቆምኩ መልሶ ማጥቃት አይኖር ውጤታማ መልሶ ማጥቃት ሊኖር አይችልም አቋቋም ያስፈልጋል ይሄ ኳስ በሚመለስበት ጊዜ ኤክስ የተባለው ተጫዋች ካገኘው ዋይ የቱ ጋር ነው መጠበቅ ያለበት ዜድ የቱ ጋር መሆን ያለበት እሺ ከዛ በኋላ ደግሞ መልሶ ማጥቃቱ ተጀመረ በሩጫው ላይ ደግሞ አሯሯጣሉ አለ ቦታ ያያዛሉ እየሮጥክ ቦታ ትይዛለ ይሄ ፕሮግረስ እንዴት ነው ሊፈጠር የሚችለው ይሄ ቦል ፕሮግሬሽን ጥናት ይፈልጋል ራሱ እንዳ አሰልጣኝ ማዘጋጀት አለበት የተጫዋቹም አይነት ይወስናል እዚህ ጋር ግን የማዝነው ነገር እዚህ ጋር አሰልጣኞችና ተጫዋቾች ላይ ማልፈርደው ደግሞ አንድ ነገር አለ ሜዳው ለፈጣን ድሪብሊንግ አይመችም እዚህ ጋር ኳሱን ይዘ በፍጥነት መሮጥ እንደ ሐዋሳ ዩኒቨርሲቲ ባለ ሜዳ ላይ ይሄም ይቻል ነገር አይደለም ስለዚህ
ይሄንን ምንድነው ኢኖቬቲቭ መሆን አለባቸው አሰልጣኞች ማለት ነው። ይሄን በማስወገድ ኢምፕሮቫይዝ በማድረግ ተጫዋቾቹም ቅብብሉን ማፍጠን ይሻላል። ቅብብሉን ማፍጠን ይሻላል። በዚህ በኩል የተካኑ ተጫዋቾችን በዛ በመልሶ ማጥቃት አወቃቀር ላይ ቦታ ቦታ ሰጥተ ማዘጋጀት ይሻላል። ምክንያቱም ጥሩ ድሪብለር ቢኖር ኢትዮጵያ ፕሪሚየር ሊግ ላይ እንደዚህ አይነት ይሄ ጫማ እንደሚደብቀው የሐዋሳ ስቴዲዮም ሜዳ ጫማ እኮ ይደብቃል። አይታየም ኳሱም ራሱ አንደኛ የጫማው ኳሱ ራሱ ግማሽ የሚታይበት ነው። አዎ ሳሩ ይደብቀዋል። የጫማው ብራንድ አዲዳስ ዩ ናይኪ የሚሸፈንበት ምስል አላየነው? አዎ ይሄ ታዲያ እንዴት ነው ጉቱ ያለው ሜዳ ላይ ድሪብሊንግ አይታሰብም? ተጃጅም ኳስ እንደተጫወት አስገድዳለሁ። አዎ ስለዚህ ፕላኑን ስታወጣ ምንድነው ማድረግ ያለብህ? አሁን ለዚህ ነው ይኸውልህ የካሳዬ ኢትዮጵያ ቡና የአቡበከር ተጽዕኖ ከፍ ያለ ነው። አቡበከር በጨዋታ 1.3 ቁልፍ ኳስ፣ በጨዋታ 1.6 ኪ አክሽንስ ያስመዘግባል። ይሄ ቀላል አይደለም። ጎል ማስቆጠሩን ይወላል እናንተ መታዩት፣ ግን ሌሎችም ሞመንቶች መታየት ይኖርባቸዋል። በመከላከል በኩል አንድ ላንድ ሲገናኝ የ2013 ስኬቱ 65% ነበር። ይሄም ድንቅ ነው። መከላከል ላይ የሚሳተፋል። መከላከል ግድ ኋላ መምጣት አያስፈልግም፣ ከፊት ሊከላከል ይችላል። የጎል እድልን ወደ ጎል የመቀየር ስኬቱ 29% ነው። ይሄም በኢትዮጵያ ፕሪሚየር ሊግ ላይ ርቆ አንደኛ ነው። በጨዋታ 4.8 የጎል ሙከራዎችን ያስመዘግባል። በጨዋታ 1.6 ኢላማውን የጠበቀ የጎል ሙከራ ያስመዘግባል። በጨዋታው እስከ ፍጹም ቅጣት ምት ሳጥን 3.2 የጎል ሙከራዎች፣ ከሳጥን ውጪ ደግሞ 0.1 የጎል ሙከራዎችን በአማካይ ያስመዘግባል። ይሄንን ዳታ መያዝ አስፈላጊ ነው። ለምሳሌ አቡበከር እንዲሻሻል ከተፈለገ ከሳጥን ውጪ ያለውን የጎል ሙከራ ስኬቱን እና ድግግሞሹን ማብዛት ያስፈልጋል ማለት ነው። ተጫዋቹም እዚህ ላይ መስራት አለበት። 0.1 ትንሽ ነው። አሰልጣኙም በዚህ በኩል ኳስ ወደፊት ሲሄድ የግድ ሳጥን ውስጥ እንዲቆይ ላይችል ግራ ቀኝ ያለ ሊጫው ስለሚችል ከሳጥን ውጭም እንዲሞክር የበዛ እድል እንዲያገኝና እንዲጠቀምበት ይህን ቦታ ማሻሻል ያስፈልጋል። ይህ በእንዲህ እንዳለ ይኸውልህ የአቡበከር ተጽዕኖ እና ጠቃሚነት ከፍተኛውን ድርሻ ስለሚይዝ የአንበሳው ድርሻ ሚለው አይገልጸውም። ከ75% በላይ በጣም ብዙ ነው። ዘላለም 75% አካባቢ ድርሻ አለው በአሲስት በጎል አይደለ? ይሄ ተጫዋች ከዚህኛው ፐርፎርማንሱ ዝቅ ካለብህ በሌሎች ደካማ ጎኖች ላይ ሰርተ መጠቀም አለብህ፣ ማካካስ አለብህ አይደል? ስለዚህ ለአሰልጣኝ ካሳዬ አሁን ቀደም ሲል በገለጽኳቸው እና ኢትዮጵያ ቡና ብዙም በማይጠቀምባቸው የጨዋታ ሞመንቶች ላይ የተሻለ ነገር ትንሽ ለመጨመር ቢሰራ የቡድኑ ውጤታማነት የበለጠ አስተማማኝ ሊሆንለት ይችላል። መረሳት የሌለበት ነገር በአንድ ተጫዋች ውጤታማ ተጽዕኖ ጫንቃ ላይ የተከመረ ሸክም ሁልጊዜ አይቆይም። ሸክሙን መቀነስ አለበት፣ ሌሎች መጋራት አለባቸው። መጋራት የምትችለው ደግሞ በተለያዩ ዘዴዎች ነው፣ በተለያዩ መንገዶች። በዚሁ ከቀጠለ መልካም፣ ካልሆነ ግን እንዴት ነው የሚሆነው? እስቲ የአቡበከርን ተጽዕኖና የ2013 የኢትዮጵያ ፕሪሚየር ሊግ የኢትዮጵያ ቡናን ውጤት ይኸው እና የአቡበከርን ተጽዕኖ ካወጣኸው ደግሞ ታች ነው የሚወርደው። ላለመውረድ ሁሉ ሊጫወት ይችል ይሆናል፣ አናውቅም። በሱ ቦታ የሚተካው ተጫዋች የበለጠ አገልግሎት ይሰጣል አይሰጥም፣ እሱ እንዳለ ሆኖ ግን የአንድ ሰው ተጽዕኖ መብዛት፣ የአንድ ሰው አስተዋጽኦ መብዛት አደጋ አለው ለቀጣይ ለአዲሱ የውድድር ዘመን። ለ2013 አጨብጭብ አሞግሰ፣ ለ2014 ግን ይሄ ባይሆንስ ብለህ ማሰብ ደግሞ ያስፈልጋል። እና አንዳንዴ ፕራግማቲዝም ጥሩ ነው። ነገሮችን ቀየጥ ማድረግ አስፈልጋል። ስለዚህ በዚህ በኩል ቢሰራ ተጨማሪ ድል፣ ተጨማሪ ማሸነፍ መንገድ ሊያገኝ ይችላል። በቅዱስ ጊዮርጊስ በኩል ደግሞ ቀጥተኛ ኳስ፣ ረጃጅም ኳሶች ሊበዙ እንደሚበዙበት ያው አሳይተናል። ክሮሶች እንደሚበዙ ቋሚ ምንድነው የማዕዘን ምቶችን ከሌሎች አንጻር ባጠቃቀምም እንደሚሻል አይተናል። ስለዚህ እዚህ ጋር ቅዱስ ጊዮርጊስ ከሁሉም የተሻለ በዚህ ረገድ አጠቃቀም ካለው ዘላለም ይሄን ደግሞ ምን ማድረግ ነው ያለበት? ማዳበር አለበት። ስታዳብር በዚህ በኩል ደካማ በሆነው ፕሪሚየር ሊግ ላይ አንተ ጎልተ ትወጣለህ። አዎ ዛሬ የቅዱስ ጊዮርጊስ አሰልጣኝ የሉም በሀገር።
በአባታቸው ምክንያት በአባታቸው ሞት ምክንያት ወደ ሀገራቸው መሄዳቸው ነው የሰማሁት ከቅዱስ ጊዮርጊስ ሰዎች። አባቴ በኮቪድ ህይወቱ አልፏል። ስለዚህ መሄድ አለብኝ ብሎ ወደ ክሮሻ ሄዷል። ስለዚህ ቡድኑን የሚመራው ዛሬ ለዚህ ደርቢ ዘሪውን ሸንገታ ይሆናል። ዘሪውን ደግሞ የቀጥተኛ እግር ኳስ አቀንቃኝ ነው። ብዙ ጨዋታም ብዙ በተጫዋችነቱ ብዙ ያሳለፈው በአሰልጣኝ አስራት ኃይሌ ስር እንደምታውቁ ለብሔራዊ ቡድን ያገለገለባቸው እንዳሉ ነው። ስለዚህ ዛሬ ቅዱስ ጊዮርጊስ የበለጠ ቀጥተኛ አቀራረብ ሊኖረው እንደሚችል ሜዳውንም ስታስቡ አቀራረብ ሊኖረው እንደሚችል ማሰብ መገመት ቀላል። ኢትዮጵያ ቡና ግን ያኛው ይሄ ብዙ ኳስ ይዞ በጨዋታ 491 በአማካይ እየተቀባበሉ የመጫወቱ ነገር ሐሳቡ ጥሩ ሆኖ ሳለ የሐዋሳ ዩኒቨርሲቲ ሜዳ ግን ለዚህ አይሆንምና ዘላለም የግድ ይውል በእንደዚህ አይነት ሜዳዎች ላይ ካሳይ ምን ማድረግ አለበት? ትንሽ ነገሮችን ቀየር ማድረግ አለበት። የጋርዲዮላ ምሳሌ ልስጥ። ንጽጽር አይደለም ልብ በል ንጽጽር አይደለም ምሳሌው ነው። እግር ኳስ እግር ኳስ ስለሆነ ደረጃው የተለያየ ነው። የባርሴሎናው ጋርዲዮላና የማንቸስተር ሲቲው ጋርዲዮላ ልዩነት አላቸው። መሰረታዊ የሆኑ መነሻዎቻቸው ሊመሳሰል ይችላል። ግን ተቀያያሪ እንደ ሁኔታው ከሁኔታዎች ጋር ተቀያያሪ ሆነ ቡድን መስራት እንደሚመርጥ አንድ አይነት ቡድን በቀየር ቁጥር እንደ ሁኔታው ይለያያል። ቴሬኑ አሁን ይወለድ እንደ ተጋጣሚ አቀራረብ መጫወቻ ሜዳው የማይመች ከሆነ እንዴት ነው ሁልጊዜ ጨዋታ ባለቀ ቁጥር አይሜዳው አልተመቸኝም ካሳይ እንኳን ሰበብ ያበዛም ሜዳ አልተመቸኝም ይያልክ መናገር አትችልም። ሜዳው እንደማይመች ሁሉ ያውቃል። ለዛኛው ቡድን አይመችም ላንተም አይመችም ግን ላንተ የበለጠ አይመችም። ለምን በብዙ ቅብብል የሚጫወት ቡድን ነው ያለ። ስለዚህ ምን ማድረግ አለበት? 491 መቀነስ አለበት ባይነኝ አለበለዚያ ይሆንለት። በተጫዋቾቹ ችሎታ ማነስ አይደለም እኮ በሜዳው ጉቶ ካለው ኳሱ እንደልብ አይደለም አይንሸራተትም። ስለዚህ በቀጥተኛ እግር ኳስ የሚጫወተው ቡድን የበለጠ አኩሬሲ ላይ ከሰራ ፕሪሲሽን ላይ ከሰራ የበለጠ ይጠቀምብሃል ማለት ነው። ሁኔታው ራሱ እንድታሻሽል ያደርጋል። የቆመ ኳስ አጠቃቀም አንድ፣ የተጫዋች የአንድ ተጫዋች አውንታዊ ተጽዕኖ መብዛት ሁለት፣ በተጨማሪ የመጫወቻ ሜዳው ሁኔታ አጫዋች እንድትቀየር የማድረግ ሁኔታ ሶስት። በዚህ ላይ የዛሬው የደርቢ ተጋጣሚ ኢትዮጵያ ቡና ማሰብ አለበት ማለት ነው። በዚህ ጨዋታ ብቻ ሳይሆን በሌሎቹ ሁለቱም እንግዲህ ያምናውን ጨዋታ እንኳን ብናስተውስ በአስቻሎ ታመነቀይ ከወጣ በኋላ 3-2 ኢትዮጵያ ቡና አሸንፈው ለመጀመሪያው ዙር፣ ሁለተኛው ዙር ደግሞ ቅዱስ ጊዮርጊስ በማዘመት ነው ጎሉን ያስቆጠረው። አቤል ያለው ኳሱን አሻገረ። ሙላለም መስፍን እንዲሁ ከክለቡ ጋር ሳይወጣ በፊት ሶስት ቁጥሩ በጭንቅላት 1-0 አሸንፏል። አንዱ 3 ነጥብ የተገኘው በዛ በሱ ነው። ቴሌግራማችን ላይ ማየት ትችላላችሁ። አቤል ያለው ዘላለም በ2013 ቤትኪንግ ኢትዮጵያ ፕሪሚየር ሊግ የማዘን ምቶችን ጎል መሆን የሚችል አሲስት መሆን የሚችል የማዘን ምቶችን በመመታት አንደኛ ሆኗል። ግን 3 ብቻ። ግን በሊጉ ላይ ተሻለ። ሁለቱም እንግዲህ ነጥብ ጥለው ነው የመጡት። ሲዳማ ቡና ጋር ኢትዮጵያ ቡና 0-0 ተለያይተው፣ ቅዱስ ጊዮርጊስ ከሰበተ ከተማ ጋር 0-0 ተለያይተው ዛሬ ነጥብ ለሚያዝ 3 ነጥብ ለሚያዝ የሚፋለሙበት ጨዋታ ነው የሚሆነው። The shots pulled. SHOT FM and the 21 minutes left. Can you surab the game again for me to have it? The shots pulled.